መቀመጥ ይችላል? ችግር የለም ተቀመጥ። ፀሐዩን አላለም ያዘረው ቦታ ራስ እኮ ማየት አቃተኝ። ፀሐዩማ ሀሳብ ነው የሚያተነው። ፍላጎት እባላለሁ። ምን ቀዝቀዝ የሚያደርግ ነገር ብጠጣ ይሻለኛል? መጀመሪያ ግን ውሃ ቀዝቀዘው። ታዲያ ምን ነው ብቻህን? አይ ሰው እየጠበኩኝ ነው። እና ቦታ ያዝኩ እንዴ? ችግር የለም ይበቃናል። ምን እንደማረኝ ታውቃለህ? ምን አማረ? ማደግ ነው ያማረኝ። ለምን ማደግ አማረ? ምን አስመኘ? ሌላ ሳይሆን እንዳደግ ሰው ማሰብና ማሰላሰል ስለምፈልግ ነው። ትደርስበት የለ እንዴ? ባክህ እንዳታደግ የሚያደርጉ ብዙ ፋክተሮች አሉ። ማለቴ አድገህ የምታስበው ደግመን ካላሰብከው ምኑን አደግከው? ጥሩ እይታ ነው፣ ግን እንዴት እንደዚህ ልትል ቻልክ? ሀሳባቸው ቀሎብህ ነው ወይስ? የእነማን ናቸው? ያደጉት ናቸው። ያው በለው፣ በሀሳብ ካልሆነ በእድሜ ወደ ታች አታድግ። አይ የምር የምር፣ ግን ምን አይተህና ታዝበህ ነው እንደዚህ ልትል ቻልከው? ማለቴ ይህን ማሳት የፈለገው ሀሳብ ስላለ ነው። ግን መጀመሪያ ቀድሜ አንተን ብሰማ ደስ ይለኛል። ብዙ ነገር ከራሴ ቤተሰብ ልነሳለን እንዳለ ወሬያቸው፣ እንትና እንደዚህ አድርጎ እንትና እንደዚህ አድርጋ ስራ ቦታ እንደዚህ ሆኖ መሀላቸው አስቀምጦ ሀሜት። እኔ ገና ጽንስ እያለው ነው ሀሜት ቋቅ ያለኝ። ብቻ ስላሰቡ ጥቂት ቀናት ነው ሲወሩ የሰማቸው። ከዛ ምንም ምንና ማንን ልማብዬ ማሰብ ስጀምር ነው ሀሜት ለምሬ ጠንቅ መሆኑን ያወቅኩት። ታዲያ ሰዎቹ እንዴት ነው በዚህ ሁኔታ የሚኖሩት? እና ስታድግ አስበው፣ እያየ እየሰማ ያደግከውን ስትሆን ሀሳብ የምትሰማው ደግሞ ስንት አሰሳ መሆኑ ነው ከባድ ያደረገው። አንተ ሲያሰለቸ ምንድን ነው? መጀመሪያ በሀሳብ እስማማለሁ። የኔ ያው ያን ያህል ቢመስለኝ እኔ የሚገርመኝ ተጎጂንን ተበዳይንን በየው መብዛቱ። እናም ሁሉም ጥጉን ይዞ የሚወረወረው ነገር እኮ ነው ግራም ይገባል። ከታችንን አንቀጠን እያየናቸው መሆናቸውን ረስተውታል። እንደውም ሳስበው ዝም ብሎ ነው ትውልድ ምናምን የሚሉት። ዝም ስንል ምንሰማቸው ምናያቸው ራሱ አይመስላቸውም። ሁሉም ቶሎ እየገነፈለ ስሜቱ ሲጫወትበት ሳይ እደነግጣለሁ። ለዛም ነው ቅድም ማደግ ነው ያማረኝ ያልኩ። በስሜት የማልገዛ ሰው መሆን ከመፈለግ አስጨነቁን እኮ። አንዳንዴ ደግሞ ያሳዝኑኛል። ጠልተውን አይደለም እላለሁ። በዚህ ላይ ግን የሚሰማኝ እኛም ያለውን የምናየውን ብቻ መቀፍ ከሆንን በምንም አንሻለም። ለመሆኑ ስታደግ ምን መሆን ነው የምትፈልገው? ጥያቄን አልመለስክልኝም እኮ። ስታደግ ምን መሆን ነው የምትፈልገው ብዬ ነበር። ባክ ብዙ ነገር ነው መሆን የምፈልገው። አንድ ሙያ እንዲኖረኝ ሳይሆን ብቻ ብዙ ነገር። አንተስ ምን መሆን ነው የምትፈልገው? እኔ ያው የሙሉ ሰዓት ሰው ነው መሆን የምፈልገው። ምን ማለት ነው የሙሉ ሰዓት ሰው መሆን ማለት? ያው በቋንቋ በቀለም በሚከፋፈሉ ራሴን ባለመክፈል ሀገሩን የሚወድ ሰው፣ እናም ዓለምን የተሻለ ቦታ ለማድረስ የሚሻ የዓለም ዜጋ መሆን ስለሚፈልግ ነው የሙሉ ሰዓት ሰው ማለት ነው። ደስ ይላል። በጣም ስላወቅኩ ደስ ብሎኛል። እኔም ስለተዋወቅን ደስ ብሎኛል። እንዳትወር እንደሱ ልጅቷ በድን እያይች ነው። ቆይ ታውቃታለህ እንዴ? ኧረ አላውቃትም። እናቴ እዚህ ዘኝ ስትመጣ ነው በአይኔ የማውቃት። ቅድም እኮ ሰው እየጠበቅኩን ያልኩ እሷን ነበር። ለምን እንደሆነ ባላውቅም እሷን ሳያት የማላውቀው ነገር ውርር ያደርገኛል። ለምን ቀርባ አታናግራትም? አናግራት፣ አትፍራ። አይ አይ፣ ሌላ ቀን እንዴ? ሌላ ቀን ላታገኛት እኮ ትችላለህ። አገኛታለሁ። ለመሆኑ ስንተኛ ክፍል ነህ? ነገር ሁሉ የትልቅ ሰው ነው። ስድስተኛ። አንተስ? እኩል ነን። በቃ ከዚህ በኋላ አንድ ላይ እየተገናኘን እናጠናለን። ደስ ይለኛል በጣም። ለምንድን ነው ግን ሀገራችን ድሀ የሆነችው? የኔም ይሁን ጥያቄ ነው፣ ግን ቅድም እንዳልኩ ሀሳብ ነው የደያየው።
እንጂማ የሀገራችን ለምለምነቷ እንዳለ ነው። በዛ ላይ የሚሰራ ነፍ ወጣት ነው ያለው። ታዲያ ሐሳብ አይደል የሰነፈው? ማለቴ ሐሳባችን የማይረባ ጉዳይ ላይ ስለሆነ ትኩረቱ ሀገራችንን እንዴት መቀየር እንዳለብን ተረስቷል። እኔም የሚጨምረውና የሚታየኝ ነገር ቢኖር እንደ ህዝብ እንቃታተናል። እናም ደግሞ በአካባቢያችንና በዓለም ላይ ያለውን ነገር አለመረዳታችን ያመጣውና ስለ ራሳችን ጠንቅቀን አለማወቃችን፣ በተጨማሪም ደግሞ እኔ ብቻዬን ማለት ድርቅናና አንድ ላይ ደግሞ ያልሆነ ነገር ያለ ይመስለኛል። አንድ ላይ ካልሆነ ደግሞ ማንኛውም ጉዞ ከባድ ነው። የምትወርጥ በጣም ደስ ይላል። መቀላቀል ይችላለሁ? ደስ ይለናል። ተቀመጪ። እኔ የምለው የምር ግን ሀሳብ ሰፋል? የእውነት እዚህ ሀገር የሚያስብ ጠፍቶ ነው? የሚያስብ የለም ማለት አይደለም። እንደ ሀገሩ ወይም ህዝብ ቢያንስ በሀሳብ ያልሰነፈው ብቻውን አልወሰደም ነው አባባሌ። ያው እንደ ሀገር በአጠቃላይ ያለውን ከመመዘን አንጻር ይመስለኛል። እኔ ግን እንደሚመስለኝ ሀገራችን እንደምንፈልገው ያልሆነችበት ምክንያት ቅድሚያ የሚሰጠውን ነገር አለመለየት ይመስለኛል። እስኪ አስቡት፣ እያንዳንዳችን የሆነ ነገር ብናበረክት። ስለዚህ ይሄ እኮ ያልሽው ሀሳብ በሀሳብ ውስጥ የሚጠቀለል ነው። ዋናው ቁም ነገር ግን እኛ እንደ ትውልድ ምን ማድረግ አለብን የሚለው ጥያቄ ይመስለኛል። እንደ ትውልድ ይጠበቅብናል። ቁም ነገሩ እሱ ነው። ምን ማድረግ ለመሆኑ ያለብን? ጥያቄውን ለመመለስ ከባድ ቢሆንም እኔ እንደሚመስለኝ ከሆነ ግን ያለንበትን ነገር በሁሉም ዘርፍ በአግባቡ መረዳት ያስፈልጋል። ክብር እባላለሁ። ዘላሽ እባላለሁ። እኔም ፍላጎት ሞቲ እባላለሁ። ከዚህ በኋላ እንገናኛለን አይደል? አዎ፣ በደንብ እንጂ። በሚገባ ኑ። እናቴ መጣች ላስተዋውቃችሁ። ደግሞ የዛሬ ሂሳብ በእኔ ነው። ተዋውቂያቸው፣ ጓደኞቼ ናቸው። ሌላ ጊዜ እንገናኛለን። እማዬ። ወይዬ። ከአዲሶቹ ጓደኞቼ ጋር ብዙ ነገር አወራን እና ግን ምን ነገር አይ ልጄ፣ አትፍራኝ። ክፉን ሁሉ አሸንፈን የተሻለና ጥሩ ነገር ለትውልድ መስራት የምንችለው። ልጄ ደስ የሚል የብርቱና የብልሰብ ጥያቄ ነው የጠየከኝ። ያወራችሁትም የሚያኮራ ነው። እሺ፣ ሁሌ ማሰብና ማወቅ ያለብን ነገር አንተም ሆነ እንደ ትውልድ ከምታዩት የማይመችና መጥፎ ነገር ሳትጨነቅ የምትፈልገውን አይነት ሰው ለመሆን ምርጫ አለ። የምታደርገውንም ሆነ የምታስበውን እየመረጥክ የተሻለ አንተም ሆነ ትውልድ መሆን ትችላላችሁ። እሺ፣ እስከ ዛሬም ሳላውቅ ካስቀየምኩ ይቅርታ። ኧረ አላስቀየምሽኝም እማ፣ ምንም ቢሆን እወድሻለሁ። እኔም በጣም ነው የምወድህ በጣም።